በዚህ ቪዲዮ እንግዲህ 1000 ብር ለጊቭ አዌይ አሸናፊ ሰጥ ነው ማሳያችሁ እንዴት እንደሆነ እጣው ሲወጣ ያንደሩ ነገር አሳያችኋለሁ የቪዲዮ ሊንክ ኮፒ አደርጋለሁ ዩቲዩብ ላይ ሄጄ ከዛ ኮሜንት ፒከር ብዬ ፔስት አደርጋለሁ እዚህ ላይ ከዛ ፌች ይችላልው ምን ያህል ኮሜንት እንደሰጣችሁ ዱፕሊኬትድ ያለውን ያልተደጋገመ እዚህ ጋር እንደምነው ፌች አልኩትኝ ከዛ በኋላ ሎድድ ይልና almost ወደ 99 ኮሜንት ትክክለኛ ያልተደጋገመ ኮሜንት ሰጣችሁ ወንም ቀረም ጊቭ አዌይ ስለማይቀር እንግዲህ አሸናፊውን ላይክ ያለውን ኮሜንት ቢሆን እመርጣለሁ ማለት ነው ስለዚህ ፒክ ዊነር መጥሎ አነካለሁ የኛ ኮሜንት መጣ ሶ ቀጥታ ሙሉን ኤላክሊንግ ሜሴጅ ኮፒ አደርጋለሁ ከዛ በኋላ ቴሌግራም ላይ ሄጄ ደን መጥሎን አጥፍቼ አትሆን ብቻ ጀምሬ ሰርች አረጋትና እዚህ ጋራ አገባና አሸናፊ ነው ይሄ እንደምንየው ሰላም ነው ያው የኤቢ ጌም ዞን የአዲስ አመት የጊቭ አዌይ አሸናፊ ሆናል ብዬ ልክለታለሁ ማለት ነው ይውላኩለትኝ ኦሬዲ ልክለታለሁ ለዛ ብዬ ጽፌ ከዛ በኋላ ያው ሰውየው እስኪ መልስ ተጠብቃለሁ ማለት ነው እዚህ ጋር እንደምንየው አሸናፊ ሆናል ብዬ እየጻፍኩኝ ነው ስለዚህ አሸናፊው ይሄ ነው ማለት ነው እዚህ ጋር የሚለው አካውንት ወይ ነው የሚጣ ብሎ የኢሞጂ ያለው አካውንት ነው ማለት ነው ባያችሁት መልኩ ሶ እዚህ ጋር አዚው ላይ ላይቭ ስልክ ነው ማሳያችሁ ወደዚህ ወደ ሰውየው ወይ ደግሞ ወደ ልጅቷ አካውንት ማለት ነውና ይሄው ኮንክ ኮንሽ ብዬ ነው ይላኩትኝ ከዛ በኋላ እዚህ ጋር እንግዲህ ተጠብቃለሁ ማለት ነው የንግድ ባንክ ወይ ደግሞ የቴሌብር አካውንት ላኩልኝ ብዬ እየጠበቅኩኝ ነው ማለት ነው ሶ እዚህ ጋር ኦልሞስት ከአንድ ሰዓት በኋላ ልከውልኛል የንግድ ባንክ ወይም ደግሞ የቴሌብር አካውንት ብዬ ጠይቂያቸው ነበር እዚህ ጋር እንደምነው የጻፍኩላቸው ነው የሚያሳየው ይሄ ከዛ በኋላ ከአንድ ሰዓት በኋላ ልከውልኛል ማለት ነው የቴሌብር አካውንት ልከውልኛል ስልክ ቁጥር ሶ በቴሌብር ገንዘባቸውን ወይም ደግሞ የጊቭ አዌይ ያሸነፉትን እልካለሁ ማለት ነው እንዳልኩት መሰረት በቃሌ መሰረት እንግዲህ ስልክ ቁጥሩን ይኸው ቴሌብር ያው ተቀብዬ 09 ብሎ በሚቀጥል ስልክ እዚህ ጋር በመታየት ኮፒ አደርጋለሁኝ ከዛ ቱ ኢንዲቪጁዋል ብዬ ስልክ ቁጥሩን ፔስት አድርጌ ኔክስት ምትሉ አነካለሁ ፕራይቬሲ ስለሆነ ለቅዳ ወይ ስልኩን ላስገባ ወይ ስልኩን ቪዲዮ ላይ ስል ስላልፈቀዱ ባለቤቶቹ ሶ በዚህ አይነት መልኩ ብለር አድርጌ ልክ ያለው ማለት ነው እንደምታዩት እናንተ እዚህ ጋር ታያላችሁ ስለላኩላችሁ ኤርክቴ 1000 ብር እንደገባላችሁ ዮርዳኖስ ነው ስሙ ወይ ደግሞ ስሟ ሶ ወደዛ ተልኮላችኋል ማለት ነው በሚታዩት መልኩ ልክ ያለው ብያለሁኝ እንግዲህ አሳውቅ ያለው በዛውም ማለት ነው ስለዚህ ልክ እንደዚህ ሰጥቻለሁ ጊቭ አዌይ አሸናፊ ያው በታማኝነት ለተሳተፋችሁ ሰዎች አመሰግናለሁ ኔክስት ላይም ሳትሳተፍ ወይም ደግሞ ሲዘጋጅ እንደዚህ የተሳተፋችሁ በደንብ እርን ማድረግ ትችላላችሁ ማለት ነው ያው ጀስት ከማገኘው ላይ የሆነ ነገር እናንተም እንደዛንትም ማድረግ ይችላለሁ ማለት ነው በጠቃላይ መልኩ እንደዚህ አልቋል ማለት ነው የዛሬ ቪዲዮ ማንኛውም ክሪፕቶ ከረንሲ መግዛት የምትፈልጉ ሰዎች ዲስክሪፕሽን ስር ቀጥታ ሊንክ አለ ሊንኩን ነክታችሁ እኔን በማናገር መግዛት ትችላላችሁ ሰርች ሳታርጉ ጀስት ሊንኩን ክሊክ አድርጉት ቀጥታ የቴሌግራም እኔን ኮንታክት የሚለው ቦታ ላይ ክሊክ አድርጉትና ንቁትና ወደ ቴሌግራም ይወስዳችኋል ቀጥታ እኔ ጋር ይወስዳችኋል እኔ ጋር መጣችሁ የፈለጋችሁትን ክሪፕቶ ከረንሲ መግዛትና ማዘዝ ትችላላችሁ ባሪፍ ፕራይስ ሸጥላችኋለሁ ይመቻችሁ